ናይስጥልኝ እንደምናመሻችው የምሽቱን ያለም ዜናዎች የማሰማችው ቆንጂ ይታዬ ነኝ የኢትዮ ንቃት የዩቱብ ሚዲያ መስራችና አዘጋጅ መስከረም አበራ በ30 ብር ዋስትና ከእስር እንድትፈታ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ትናንት ሰኔ ስድስት ቀን የሰጠው ውሳኔ እንዲጸና የፌደራሉ ከፍተኛ ፍርድ ቤት በዛሬ ውለት አዟል በጋዜጠኛ ተመስገን ደሳለኝ ላይ ደግሞ አቃቢ ህግ ክስ ለመመስረት የጠየቀው የ15 ቀናት ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት ተፈቅዶለታል በገበያኑ የዩቱብ ሚዲያ መስራችና አዘጋጅ ሰሎሞን ሹምዬ እንዲሁም በሮሃ ዩቱብ ሚዲያ አዘጋጅ ማዕዛ መሐመድ ላይ ፖሊስ ምርመራውን አጠናቆ እንዲያቀርብ ለሰኔ 13 ቀጠሮ ተሰጥቷል ዝርዝሩም ከአዲስ አበባ ባ ተይዟል የኢትዮ ንቃት ዩቲዩብ ሚዲያ መስራችና አዘጋጅ ለሆነችው መስከረም አበራ በፌዴራሉ የመጀመሪያ ደረጃ የእስር ፍርድ ቤት የተሰጠው የዋስትና መብት እንዲሻር መርማሪ ፖሊስ ትናንት ያቀረበው ይግባኝ በፌዴራል ከፍተኛ ፍርድ ቤት ይግባኝ ሰሚ ችሎት ከፍተኛ ፍርድ ቤቱ በዛሬ ችሎቱ መስከረም አበራ በ30 ብር ዋስ ከእስር ትለቀቅ በሚል የእስር ፍርድ ቤቱ የሰጠውን ውሳኔ እንዳጸና ጠበቃዋ አቶ ሄኖክ አክሊሉ ለቪኦኤ ገልጸዋል እኛ እንግዲህ ፖሊስ ለ ያለው ምንድን ነው የሚችሉት ፍርድ ቤት አቅርቤ ጉዳዩ ይታይልኝ ብሏል እስካሁን አልፈታትም በተያያዘ ዜና ከሳምንት በፊት የዋስትና መብታቸው ተሽሮ መዝገባቸው ወደ ፌዴራል የመጀመሪያ ደረጃ ፍርድ ቤት የተመለሰባቸው የፍት መጽሄት ማኔጅንግ ዳይሬክተር ተመስገን ደሳለኝ የገበያኑ ዩትብ ሚዲያ ና አዘጋጅ ሰለሞን ሹምዬ ና የሮሃ ሚዲያ አዘጋጇ ማዕዛ መሐመድም ዛሬ ፍርድ ቤት ቀርበዋል የፌዴራል የመጀመሪያ ደረጃ ፍርድ ቤት በዛሬ ችሎቱ በጋዜጠኛ ተመስገን ደሳለኝ ላይ አቃቤ ህግ ክስ እንዲመሰርት የ አምስት ቀናት ጊዜ እንደሰጠው ጠበቃው አቶ ሄኖክ ተናግረዋል ተመስገን ደሳለኝ ፖሊስ ቀርቦ መመራውን ጨርሻለሁ ከዚህ በኋላ ማጣራት ለ ለአቃቢ ህግ ጉዳዩን አስተላልፍ ያለው አለ በዚህ ላይ አቃቢ ህግ ቀርቦ አዎ መዝገቡ ደርሶኛል ተደራራቢ ወንጀሎች ፈጽመዋል ብዬ ስለጠራጠርኳቸው መዝገቡን አይቼ የክስ እንደመሰረት አስራ አምስት ቀን ጊዜ ይሰጠኝ በሚል ፍርድ ቤቱ ጠየቀ ያ ይሄ ሊሰጥ አይገባ ምክንያቱም አካቢ ከመጀመሪያው ጊዜ ጀምሮ ይህን መዝገብ እንደሚከታትለው ተገልጿዋለ ለዚህ ለፍርድ ቤቱ ራሱ ያቃል መዝገቡን ደረጃ መዝገቡ ያለበት ምንድን ነው የሆነው የሚለውን ነገር ያቃል ና ምንም እንደ አዲስ አስራ አምስት ቀን መጠየቁ ተገቢነት ያለው አይደለም ይሄ ጊዜ ቀጠሮ ፍርድ ቤት ባስ ሊለቃቸው ይገባል የሚል እና ተመሳሳይ ክርክሮችን አቀረበ መጨረሻ ላይ ያው ፍርድ ቤቱ ለአካባቢ ህግ ክስ የሚመሰረትበት አስራ አምስት ቀን ሰጥቻለሁ ብሎ ቀጠሮ ሰጥ የገበያ ዩትዩብ ዩቲዩብ ሚዲያ መስራችና አዘጋጅ ሰለሞን ሹምዬ ና የሮሃ ዩቲዩብ ሚዲያ አዘጋጇን መአዘ መሐመድን በተመለከተ ደግሞ ፖሊስ በሁለቱ ግለሰቦች ላይ የሚያደርገውን ምርመራ አለማጠናቀቁን ገልጾ ተጨማሪ 14 ቀን እንዲሰጠው ጠይቋል የእግራ ቀኙን ክርክር ያዳመጠው ፍርድ ቤቱ ለፖሊስ ዛሬን ጨምሮ ስድስት የምርመራ ቀናትን በመፍቀድ ለሰኔ 13 2014 ዓ ም ተለዋጭ ቀጠሮ እንደሰጠ ነው አቶ ሄኖክ የገለጹት ጉዳያቸውን በፍርድ ቤት በመከታተል ላይ የሚገኙት ሁሉም የሚዲያ ባለሙያዎች ሁከትና በጥብጥ በማስነሳት ወንጀል ተጠርጥረው ነው በቁጥጥር ስር የዋሉት ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የፖለቲካ ጉዳዮች ምክትል ሚኒስትር ቪክቶሪያ ኑላንድ ትናንት ሰኞ በሞቃዲሾ ከሶማሊያ ፕሬዚደንት ሐሰን ሼክ ሞሐሙድ ጋር ተገናኝተው ተወያይተዋል ዩናይትድ ስቴትስ የጸጥታ የመልሶ እርቅና የለውጥ አጀንዳዎቻቸውን እንደምትደግፍ የገለጹላቸው መሆኑን የሚኒስቴሩ ቃል አቀባይ ቢሮ ያወጣው መግለጫ አስታውቋል በተጨማሪም ዩናይትድ ስቴትስ በሶማሊያና በአፍሪካ ህብረት መሪነት የሚካሄዱ ጸረ ሽብርተኛ ጥረቶችን መደገፏን እንደምትቀጥልም ምክትል ሚኒስትሯ ገልጸውላቸዋል ሶማሊያ የተደቀነባትን ከባድ ድርቅና የምግብ እጥረት በተመለከተም የፕሬዚደንቱ የድርቅ ምላሽ ልዩ ተወካይ አብዲራህማን አብዲሻኩር ዋርሳሚ ና የተለያዩ የተባበሩት መንግስታት ድርጅት ተቋማት ተጠሪዎች ጋር ውይይት ማካሄዳቸው ታውቋል መግለጫው አስከትሎም የዩናይትድ ስቴትስ መንግስት ለአፍሪካ ቀንድ በመደበው ወደ 15 ሚሊዮን ዶላር የሚጠጋ አዲስ ሰብአዊ ድጋፍ በሶማሊያ የከበደ ረሃብን ለመከላከል የሚያስፈልግ አጣዳፊ የምግብ እና ሌሎችም ሰብአዊ ድጋፎችን ለመስጠት እቅድ ያለው መሆኑን ምክትል ሚኒስትር ኑላንድ መግለጻቸውን አመልክተዋል በሱዳን ዳርፉር ክፍለ ግዛት በአረቦችና አረብ ባልሆኑ ቡድኖች መካከል በተካሄደ ግጭት ከ መቶ የሚበልጡ ሰዎች መገደላቸው ተዘገበ በክፍለ ግዛቲቱ በቅርብ ወራት በመቶዎች የተቆጠሩ ሰዎች ተገለዋል ይህ የኋለኛው ግጭት ባለፈው ሳምንት የተቀሰቀሰው ከምዕራብ ዳርፉር ዋና ከተማ ከኤልጌኒና 160 ኪሎ ሜትር ርቀት ላይ በሚገኘው ኩልቡስ ወረዳ በሬዚጋት አረቦችና አረብ ባልሆኑት ጌሜር ጎሳዎች መካከል መሆኑ ነው የተዘገበው ይህ የኋለኛው ብጥብጥ የሚያሳየው በጀኔራል አብደልፋታ አልቡርሃን የተመራው ወታደራዊ መፈንቅለ መንግስት በዳርፉር የጸጥታው ሁኔታ ይበልጡን እንዲደፈርስ ማድረጉን የሚያመለክት ነው ተብሏል ትናንት ሰኞ የተባበሩት መንግስታት ድርጅት ልዩ ተወካይ ወልከር ፐርስ ኮልቡስ ላይ የተካሄደው ብጥብጥ ተቀባይነት እንደሌለው ገልጸው የግጭቱ መሰረታዊ መንስኤ መፍትሄ እንደሚያስፈልገው አጉልቶ የሚያሳይ ነው ብለዋል የ994 የሩዋንዳ የዘር ጭፍጨፋ ቀንደኛው በገንዘብ አስተባባሪ ተብለው የተወነጀሉት ፌሊሲን ካቡካ ፍርድ ቤት መቆም ይችላሉ ሲል የሄጉ የተባበሩት መንግስታት ድርጅት ፍርድ ቤት ትናንት ውሳኔ ሰጠ የፍርድ ሂደቱ በአስቸኳይ መጀመር አለበት ብሏል የ87 ዓመቱ ካቡጋ ለ25 ዓመታት ተሰውረው ኖረው ከሁለት ዓመታት በፊት ፓሪስ ውስጥ መያዛቸው ይታወሳል ጠበቆቻቸው በህመም ምክንያት የፍርድ ሂደታቸው እንዲቋረጥ ባቀረቡት ጥያቄ አሳማኝ ምክንያት አልሰጡም ነው ያለው ችሎቱ አድማጮች የዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው በዩናይትድ ስቴትስ ዜና በአሜሪካውያን ላይ የነዳጅና የምግብ ዋጋ ማሻቀቡ እንዲሁም የኢንቨስትመንት ገንዘባቸው እየተነነ መሄዱ በፕሬዝደንት ጆ ባይደን ና በአስተዳደራቸው ላይ ጫና አሳድሯል የዋጋ ግሽበቱና የድርሻ ገበያ ዋጋ መውደቁን ተከትሎ የፕሬዝደንት ጆ ባይደን የህዝብ ድጋፍ መጠን ቀንሷል ይህ የሆነው ወሳኝ የሆኑት ፕሬዝደንታዊ ስልጣን አጋማሽ ምርጫዎች ከመንፈቅ ያነሰ ጊዜ በቀራቸው በዚህ ወቅት መሆኑ ነው ትናንት የፕሬዝደንቱን የመራጭ ድጋፍ ማሽቆልቆል በሚመለከት በጋዜጠኞች የተጠየቁት የዋይት ሀውስ ቃል አቀባይ ካሪን ዣን ፒየር ለህዝቡ በገቡት ቃል ላይ አትኩረው እየሰሩ ናቸው ሲሉ መልስ ሰጥተዋል በቅርቡ ከፍ ብሎ የነበረው የዩናይትድ ስቴትስ ቁልፍ የድርሻ ዋጋ ሰንጠረዥ ኤስኤንፒ 500 የሚባለው በ20 ከመቶ ማሽቆልቆሉን ተከትሎ ስትለተደቀ አስከፊ የምጣኔ ሀብት ሁኔታ ተጠይቀው ሲመልሱ እንዲህ ብለዋል የአሜሪካ ህዝብ እነዚህን ፈተናዎች በሚገባ ለመጋፈጥ በሚያስችለው ቁመና ላይ ይገኛል የዩናይትድ ስቴትስ ፌደራል ሪዘርቭ የዋጋ ግሽበቱን ለመቆጣጠር በዚህ ሳምንት እንደገና የወለድ መጠኑን ከፍ ያደርገዋል ተብሎ ይጠበቃል የሩሲያ ኃይሎች ከሲቬሮ ዶኔትስክ ጋር የሚያገናኘውን የመጨረሻውን ድልድይ እንዳፈረሱት የዩክሬን ባለስልጣናት ተናገሩ በዚህም የተነሳ በቅርብ ሳምንታት ዋና የውጊያ ግንባር ሆና ከሰነበተችው የምስራቅ ዩክሬኗ ከተማ አሁንም ያልወጡ ሲቪሎችን ማውጫ መንገድ እንደሌለ ነው የገለጹት ሩሲያውያኑ መሀል ከተማዋን ለመያዝ እየሞከሩ መሆናቸውን የዩክሬን የጦር ሰራዊት አስታውቋል የዩክሬን ፕሬዚደንት ቮሎዶሚር ዜሌንስኪ ዶንባስን ለመቆጣጠር እየተካሄደ ያለው ጦርነት በአውሮፓ ከተካሄዱ ከባድ ጦርነቶች አንዱ ሆኖ በታሪክ የሚመዘገብ ነው ብለዋል በዚህ ውጊያ የምንከፍለው ዋጋ እጅግ ከፍተኛና አስፈሪ ነው ያሉት ዜሌንስኪ አጋር ሀገሮች ዘመናዊ መድፎችን እንዲልኩ እንደገና ተማጽነዋል አድማጮች ለሰዓቱ ያለን ዜና በዚሁ ያበቃል